ሰላም ጤና ይስጥልን ተመልካቾቻችን፣ ንድራ ምዕራፍ 2 ጀምሯል። በዛሬው መርሃ ግብራችን ላይ በጣም ትልቅ እንግዳ ጋብዤ ይዤ መጥቻለሁ። እንግዲህ የቀደመ የኢትዮጵያን ስልጣኔ ስናነሳ፣ የአፍሪካን ስልጣኔ ስናነሳ፣ የዓለምን ስልጣኔ ስናነሳ በዋነኝነት የምናነሳቸው ስልጣኔዎች አሉ። የግብፅን ስልጣኔ እናነሳለን፣ የአኪዲያንስን ስልጣኔ፣ የስልት የሙያ እያለን በጣም በርካታ በዓለማችን የታሪክ ሂደት ውስጥ በታሪክ ምዕራፎች ውስጥ ያለፉ ስልጣኔዎችን እናነሳለን። በእነዚህ ሁሉ ስልጣኔዎች ግን ያልታየ እጹብ ድንቅ የሆነ የታሪክ ምዕራፍ በአገራችን ውስጥ ተከውኗል። ይሄ የ12ኛው መቶ ክፍለ ዘመን ነው። እንግዲህ በ12ኛው መቶ ክፍለ ዘመን ንጉሥ ቅዱስ ላሊበላ የገነባቸው ውቅር አብያተ ክርስቲያናቶች አሉ። እነዚህ ውቅር አብያተ ክርስቲያናቶች እስከዛሬ ዓለም ላይ ከተገነቡት ኪነ ህንፃዎች ወይም ግንባታዎች የተለየ የሚያደርገው ትልቁ ነገር ውቅር መሆኑ ወይም ከአንድ አለት ብቻ መፈልፈሉ ከመሬት በታች መሰራቱ ብቻ ሳይሆን ሌሎችም እጹብ ድንቅ የሆኑ እስከዛሬ ድረስ በደንብ በስፋት ያላብራራናቸው ያልነገርናቸው ታሪኩ በደንብ በስፋት ያልተነገረላቸው እጹብ ድንቅ የሆኑ ሚስጥራቶችን፣ ጥበባቶችን፣ ፍልስፍናዎችን የያዘ ታሪክ ነው። እንግዲህ ንጉሥ ቅዱስ ላሊበላ የከወነው እንግዲህ ከ12ኛው መቶ ክፍለ ዘመን መገባደድ በኋላ ላለፉት 700 ዓመታቶች የአገራችን የስልጣኔ ታሪክ ተዳፍኗል ማለት እንችላለን። ከክርስቶስ ልደት በፊትም በኋላም የነበረው እጅግ እጹብ ድንቅ የነበረው ለማያ ለግብፅ ስልጣኔ መነሻም መሰረትም የነበረው ስልጣኔ ሊዳፈን ችሎ ነበረ። ባለፉት 700 ዓመታቶች እንግዲህ የላሊበላን አብያተ ክርስቲያናቶች ኢትዮጵያኖች አልገነቧቸውም እስኪባል ድረስ የእነሱ እውቀት አይደለም እስኪባል ድረስ እውቀታችንና ፍልስፍናችን ተዳፍኖ ነበረ። ከ700 ዓመታቶች በኋላ ግን እጅግ በጣም በሚያስደንቅ ሁኔታ የዛሬው እንግዳችን መርጌታ መምህር ገብረ መስቀል በጣም እጹብ ድንቅ የሆነ ስራን ተግብረዋል። ምናልባት ለ700 ዓመታቶች የተዳፈነውን ለእውቀትና ስልጣኔ ብርሃን መሆን የቻለ የኪነ ህንፃ ውጤቶችን አበርክተውልናል። እንግዲህ ልክ ቅዱስ ንጉሥ ላሊበላ በገነባው መሰረት ከመሬት በታች ከአንድ ወጥ አለት አገር በቀል በሆኑ ወይም ደግሞ እዚህ ገባ በማይባሉ መሳሪያዎች በጣም ግዙፍ ትላልቅ ውቅር አብያተ ክርስቲያናቶችን መስራትና መገንባት ችለዋል። የዛሬው እንግዳችን ጥሪያችንን አክብረው እዚህ ስለተገኙ እጅግ በጣም አመሰግናለሁኝ። ክብር ይሰማኛል ከእርሶ ጎን በመቀመጣችንም ይህንንም ቃለ መጠይቅ ከእርሶ ጋር በማድረጋችን። ምክንያቱም ቅድም እንዳልኩት ለሰባት መቶ ዓመት የተዳፈነን የእውቀት ጨለማ ነው እንግዲህ በእናንተ ስራ ብርሃን ማየት የቻልነው እና ስለመጡ በጣም አመሰግናለሁ። እንኳን ደህና ቆያችሁን ስላገኘናችሁ እኛም እናመሰግናለን። እሺ፣ እንግዲህ ያው የተወሰነ ነገር ለተመልካቾቻችን ማን እንደሆኑ ራስዎን ያስተዋውቁንና በደንብ በስፋት እንጫወታለን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። የተባረክ እግዚአብሔር አምላክ አቦይነ ለዛ በጻህነ እስከዛ ትሲያት ንሴ ባኪ ወግዝት ነው ላልት አምላክ ማምላክ ጻድቃን ሰማይታት ደናግል ወመነኮሳት አምላካችን አንተ የወደድከውን እንድናስተላልፍ ለሰው ትምህርት የሚሆነውን የሰውን ሁሉ ልቦና እንድትገልጥልን አንተ ፍቀድልን። እኔ ያው እንግዲህ ያው ገብረ መስቀል ወይም አባ ገብረ መስቀል ዳግማዊ ላሊበላ አራት ቤተ መቅደሶች በእግዚአብሔር ፈቃድ በእግዚአብሔር ኃይል ኢትዮጵያውያን ስራ መስራት ወይም አሁን ያሉትን ታሪኮች እነሱ አልሰሯቸውም ብለው በሚሉበት እንግዲህ እግዚአብሔር ኃያል ገናና ሉል የሆነ በእኛ በደካማዎቹ እውቀት በሌለን ግን ኢትዮጵያውያን በሆን የተዋህዶ ልጆች በሆን ላይ እንግዲህ ስራውን ገልጦ የጥንት ስራዎችን የሰራ ነው እኛ ኢትዮጵያውያን እንደሆን እንግዲህ ገልጧል። እንግዲህ ያለውን ነገር ደግሞ እኛም ሁላችንም መስራት እንደምንችል የተሰጠን ለእኛ ለኢትዮጵያውያን ትልቅ ሀብት እንዳለ ይህንን ነው እንግዲህ እግዚአብሔር በወደድና በፈቀደ በምጠይቁ ጥያቄዎች ያው ትናብራራለሁኝ ማለት ነው። እሺ፣ እንግዲህ አባታችን ያው አሁን ከንጉሥ ላሊበላ ብንነሳ ደስ ይለኛል። ምክንያቱም እዛ ዘመን ላይ የተከወነው ነገር የተደረገው ነገር በአግባቡ ተነግሯል ብዬ አላስብም። እንግዲህ በርካታ ዓለም አቀፍ መገናኛ ብዙሀን ስለ ላሊበላ የተለያዩ ዘገባዎችን ሰርተዋል። የተለያዩ ፊልሞች ተሰርተዋል፣ ዶክመንታሪዎች ተሰርተዋል፣ ፕሮግራሞች፣ ዜናዎች ተሰርተዋል። ቱሪስቶች እየመጡ ይጎበኙታል። የእኛም ጸሐፊያን ብዙ ነገር ጽፈዋል። ብዙ ነገር ተብሏል። መባል ያለበት ነገር ግን ተብሏል ብዬ አላስብም። በተለይ ከህንፃዎቹ ጀርባ ስላለው ጥበብ፣ ፍልስፍና እና ደግሞ እንዲሁም ታሪካዊ አንድምታዎች ማለት ነው እና
እስኪ የተወሰነ ንጉሱ ማን ነበሩ? ንጉስ ቅዱስ ላሊበላ ማን ነበሩ የሚለውን እናንሳና ወደ እንዴት አብያተ ክርስቲያናቶቹ እንደገነቧቸው የተወሰነ ነገር እንነጋገራለን። እንግዲህ እግዚአብሔር ይስጥልን። አሁንም የእግዚአብሔር ስም በድጋሚ የተመሰገነ ይሁን። እንግዲህ ቢያንስ ቅድስት ሀገር ኢትዮጵያ እስከ ስሟ ትርጓሜ ድረስ ከእግዚአብሔር ጋር ከአምላኳ ጋር የተገናኘች ጥንትም የእግዚአብሔር ሀገር የሆነች ስትሆን አሁን በአብዛኛው በታሪክ የሚታወቀው የሶስት ሺህ ዓመት ታሪክ አላት ተብላ ነው የምትታወቀው። ግን የሰባት ሺህ ዘመን ታሪክ እንዳላት ነው እንትን የሚለው። በአብዛኛው ስለ ኢትዮጵያ መምህራኖችም ሆነ ያለው ነገር በስፋት አይደለም እንትን እያለ ያለው። ቢያንስ አሁን መጽሐፈ ነገሥት ላይ አሁን ስታዩ በእስራኤል ውስጥ ስላለው የንግስና እንትን ነው በአብዛኛው እንትን የሚለው። እንግዲህ ያ ምንድነው እግዚአብሔር እየረዳቸው ስላደረገ የነገስታቶች ስም ተጽፎ ተቀምጧል። ግን እነዚህ ኢትዮጵያውያንስ የነበሩ ነገስታት እግዚአብሔር አይረዳቸውም ወይ? የእነሱስ ለምን አልተጻፈም? እንደ ቤተ ክርስቲያን እንደ ሀገርነት አሁን ለመምህራኖቹም እየሰበኩትና እንትን እያሉት አይደለም ማለት ነው። እና ይህን እንግዲህ ምንድን ነው ቅድስት ሀገር ኢትዮጵያ እስራኤልን ራሱ ትመራ የነበረችው፣ እስራኤል ራሱ በኢትዮጵያ ቁጥጥር ነበር የነበረችው ማለት ነው። የኢትዮጵያ ግዛት የነበረች እንደነበር እንግዲህ እንደው ከርቀን ባንሄድ እንኳን አሁን በቅርብ አጼ ካሌብ እስራኤል የሚባለው ልጁን ራሱ እስራኤል ውስጥ አንግሶ እንደነበረ ዘርዓ ያዕቆብን እዚህ ኢትዮጵያ ላይ አስቀምጦ እንደነበር ራሱን የቻለ ታሪክ አለ። ምክንያቱም ለዛ ነው ዛሬ አሁን እስራኤል ላይ ቦታ ተሰጥቷት ለኢትዮጵያ ያለው ገዳማት ያለው እንደ መረጃ ነው። ያ ትንሽ ለምሳሌ ቀርቶ ትንሽ ይዘው ያለ ማለት ነው። ስለዚህ እንግዲህ የሰው ዘር መገኛ ቅድስት ሀገር ኢትዮጵያ ሲባል የሰው ዘር መገኛ ማለት የሰው ዘር ማለት ግንዱ አዳም ነው። ከአዳም አንስቶ እስካሁን ድረስ ያለው እንግዲህ አጠቃላይ ታሪኮቹ የማን ናቸው? የኢትዮጵያ ነው ማለት ነው። እንግዲህ ሌላ የሰው ዘር የለም። የሰው ዘር አባታችን አዳም ነው እና ከሱ በተያያዘ ከአዳም ገርል ከአዳም ኑሮ አንስቶ የአባቶቻችን ሁሉ መጽሐፍ የእነሱ ሁሉ ለምሳሌ እነ መጽሐፈ ኢዮብ እነ መጽሐፈ ሄኖክ ያሉት በሙሉ ሁሉ የቤተ ክርስቲያን መጻሕፍት የሀገራችን መጻሕፍት ናቸው እንጂ የሌላ እንዳልሆኑ ከዚሁ ላይ ያው እኛ ማወቅ እንትን ይኖርብናል። ምክንያቱም አሁን እንደ መጽሐፍ ተብሎ የሚታየው ከአሁን ከነቢዩ ሙሴ ጀምሮ ነው። ግን መጽሐፍ አለ ከዚያ በፊት ለምሳሌ መጽሐፍ አለ። ህገ ልቦና ተብሎ በዛን ጊዜ እንትን ይባል እንጂ በህገ ልቦና ብቻ ይኖረው አይደለም። ምክንያቱ የተጻፈ መጽሐፍ አለ። ያ መጽሐፍ እንግዲህ ያንን ቆጥረን ስለማን ይዘው ከወዲህ የተቆጠረውን በኦሪት ብለን ከምንይዘው የሶስት ሺህ ዓመት ታሪክ ብለን ነው እንትን የምንለው። እንግዲህ አባቶቻችን ቅዱሳን ነገስታት የነበሩ ከምድር ላይ ሁነው ከእግዚአብሔር አብረው የሚያጥኑ ንግስናን ከክህነት እንደገና ደግሞ ስልጣኔን ደግሞ ከመንፈሳዊ ጋር የብቻ ስልጣኔ አልነበረም በዛን ሰዓት የነበረው። ምክንያቱም ብቻውን ስልጣኔ ከመጣ ወደ ሌላ አቅጣጫውን ይስታል። ምክንያቱ ስጋዊ ስልጣኔ ብቻውን ከመንፈሳዊ ስልጣኔ እንትን ከራቀ ራሱን የቻለ ነው እንትን የሚለው። ስለዚህ በስጋቸውም በነፍሳቸውም በስጋቸውም እንደ ማንኛውም በስጋቸው የሰለጠኑ የነበሩ በነፍሳቸውም የበቁ የሆኑ ነገስታት ለምሳሌ በነ ዛጉዌ መንግስት የነበረው ብንወስድ አሁን እነ ቅዱስ ላሊበላ የነበሩበት ሰዓት እነ ቅዱስ ይምርሃነ ክርስቶስ ከዚያው ላይ ቤተ መንግስታቸውን ሰርተው ህዝቡን ሲያስታርቁ ሲያስማሙ ውለው ወዲያውኑ አህዱ አብ ብለው ቀድሰው ለህዝቡ ስጋ ወደሙ የሚያቀብሉ ከሰማይ መና ራሱ እየወረደላቸው የነበሩ የበቁ በስጋም በነፍስም የበቁ የነበሩ አባቶች የነበሩበት ነው። እና እንግዲህ ቅዱስ ላሊበላ ቢያንስ አሁንም እንትን ኢትዮጵያ ውስጥ በተለያየ እንግዲህ እንትን ወረራ ምክንያት የፈረሱ እኛ ያልደረስንባቸው የተቆነጸሉ የተወሰዱ መጻሕፍትም ታሪኮችም አሉ፣ በብዛት ያሉ ለምሳሌ በነ ግራኝ በነ በተመሳሳይ በነ ይሄ ደርቡሽ ምን በሚሏቸው ሁሉ ሌላውም ደግሞ በነ ወዲትም የተቃጠሉ የጠፉ ታሪኮች በርካታ የሆኑ እንዳሉ ሆነው አሁን እንግዲህ ቅዱስ ላሊበላ ቁሞ ካገኘ ነው ቅዱስ ላሊበላ ያነጸው ወይም የሰራው 12 ቤተ መቅደስ ብቻ ሳይሆን 72 ቤተ መቅደስ እንደ አነጹ ነው እንትን ያሉት። ስለዚህ አሁን እኛ ያገኘ ነው 12ቱን ብቻ ሲሆን እንግዲህ ወደ ከ50 በላይ ቤተ መቅደሶች እንደተሰወሩ ነው ያሉት ማለት ነው። እና መቼ ነው የተሰወሩት እነሱ? ወዲያው እንደተሰሩ ነው እየተሰወሩ ያሉት።
ምክንያቱ እንትን ይሰራሉ ይሰውራሉ ምክንያቱ ለትንሽ ቀን አሁን ጊዜ እንትን ቢገለጡም ምክንያቱ ትውልዱ በታሪክ አቀባበሉ የታሪክ አያያዙ እንደገና ደግሞ መጻሕፍትን ደግሞ አሳልፎ እንደሚሰጥ እነሱ በመንፈስ ቅዱስ ስለሚረዱ እስካለም ፍጻሜ ድረስ ያለምን መጨረሻ ያው እግዚአብሔር አይናቸውን ስለገለጠላቸው በትንቢት መልክም ስለሚያውቁ ስለተመለከቱት አሁን ትንቢት ይባል ድን ብሎ እንትን ብቻ ብሎ አይደለም አምላክም ያሳያቸው ልክ ትውልዱን አሁን እንዳለ ትውልድ አድርጎ ታሪኩን እንዴት እንደሚሸጥ ይመለከቱት ነበር እና በዛን ምክንያት ይሄን ያን ታሪክ መጻፋቸው ያለበት ዋናው ትልቁ ነገር የሰሩበት ያለው ሁኔታውን የታሪክ እንትን ያለበት አብሩ እንዲሰወር ካምላካቸው ጠይቆ ያ የተሰወረ ነው ማለት ነው እና ምናልባት እዚህ ጋር ይቀርታ አቋረጥኩት አባታችን ትልቅ ነጥብ ስለሆነ ነው ያነሳነው ምክንያቱም አንድ ነገር መሰወር የሚለው ሐሳብ በራሱ ሰፊ ጥበብ ነው ሚስጥርም ነው ምክንያቱም አሁን ምዕራቡ ዓለም አሁን በቅርብ ነው እንግዲህ ለመሰወር የሚያስችል መሳሪያዎች ሰርተዋል ክሎኪንግ ዲቫይስ የሚባል ታንኮችን የሚሰውሩበት ጀቶቻቸው የሚሰውሩበትን ቴክኖሎጂ ፈብርከዋል አሁን በቅርብ 5 ዓመት ምናምን ቢሆነው ነው ይሄንን ካደረጉ እንግዲህ በቀደምት ኢትዮጵያውያን ስልጣኔ ደግሞ ልክ እንደዚህ እንግዲህ 50 ምናምን ህንፃ መሰወር የሚያስችል ጥበብ አለም እያልን ነው እና እዚህ ጋር ብናብራራው ደስ ይለኛል አንደኛ ይሄ መሰወር የሚባለው ጥበብ ምንድን ነው ሁለተኛ ከሱ ጋር አያይዞ እንዲነግሩ የሚፈልገው ንጉስ ላሊበላ እንግዲህ እነዛን ሁሉ ግንባታዎች ገንብቶ ስለ ቤተ መንግስቱ ብዙ አልተባለም ንጉሱ ቤተ መንግስት አልነበረውም ቤተ መቅደሶች ውስጥ ነው የሚኖረው ወይስ ቤተ መንግስቱን ራሱ ሰውሮት ነው ቤተ መንግስት ነበረው ንጉስ ላሊበላ የሚለውን አንድ ላይ አያይዞ እስኪ ይመልሱልኝ እንግዲህ ንጉሱ ቅዱስ ላሊበላ ለምን ቤተ መንግስት ለራሱ አልሰራም ይሄን ሁሉ ቤተ መቅደስ ሲሰራ የራሱ መቀመጫ ቦታ አልነበረው ወይም የሚለው ነው አሁን ያለው ጥያቄ ንጉሱ ላሊበላ ፍጹም የሆነ ንጉስ ነበር ፍጹም የሆነ ለአምላኩ ፍጹም የሆነ ህዝቡን እንኳን የሚመራለት የነበረ እግዚአብሔር እንደነበረ ነው ምክንያቱም በዛን ሰዓት የመውጣት የመወረድ አንዱን የማስታረቅ አንዱን በዚህ አልነበረም እግዚአብሔር በሰላም ዘመኑን ሁሉ ህዝብ ወደሱ ሄዶ በክስ ወይም በዳኝነት መልክ የተቀመጡበት ጊዜ አልነበረም ምክንያቱም በንጉስነት ተቀምጠዋል የሚመራው ግን ህዝቡን እግዚአብሔር ነበር ማለት ነው እና በዛን ሰዓት ዘመኑ የነበረው ዘመነ ሰላም ዘመነ ፍቅር ዘመነ አንድነት ነበር የነበረው ህዝቡም የነበረው አመለካከቱ ምንድነው ንጉሱ የሚሰራውን ስራ አብሮ እያየ ፈጣሪውን የማርነቅና ከመላእክት ጋር እንትን የማለት ነውና ቤተ መንግስት ለራሳቸው ኢትዮጵያውያን ነገስታቶች በዛን ሰዓት እንደማያስቡ ለምድር እንደማይጨነቁ ሰማያዊ የሆነውን ሀብት የተሰጣቸው ለሰማያዊ ስጦታ ለአምላካቸው እንደሚጨነቁ መግለጫ የተቀመጠልን ነው ማለት ነው ይሄ ንጉስ እንትኑ አለመስራታቸው ማለት ነው ሌላው ደግሞ አሁን የስውር የሚለው ለምሳሌ በተለያየ ነገር አሁን የመሰወር እንትን አለ ሲታይ አሁን የተሰወሩ ብዙ ነገሮች አሉ ከሚታዩት ልክ የተሰወረው ኃይል ይበልጣል ለምሳሌ እግዚአብሔርንም አሁን ለቅዱሳኑ ካልተገለጠ በስተቀር ያው በአብዛኛው ሊያዩ አይችልም መላእክትም እንደዚህው ከዚያም ደግሞ አልፈን ለምሳሌ ንፋስን ብንወስድ እሱ ረቂቅ ነው ግን ታላቅ ነገርን የሚያናውጥ መርከቦችን ሁሉ የሚያናውጥ ራሱን ችሎ ይሄ ኃይል ከባድ ኃይል ዓለምን ከታየ የተሸከመ ምክንያቱ ባቢል የሚባለውን እንትን ጨለማውን ከመሬቱ በታይ ሰዓት እንትን ሆአለ ከሆ በታይ ሰዓት አለ ከሰዓቱ በታይ በርባሮስ የሚባል ጨለማ አለ ከጨለማው በታይ ንፋስ እንዳለ ነው እንትን የሚለው ያ ንፋስ እንግዲህ ስምንቱ ንፋሳት የሚባለው የተሸከመ ዓለምንም ኋላ የሚጠርጋት ሰማይንም ምሰሶ እንደ ምሰሶ ሆኖ የሚያንቀሳቅስ ፀሐይን ጨረቃን ሁሉ ይዞ የሚሄድ ይሄን ሁሉ እንግዲህ ዝናባትን ሁሉ ደመናውን ተሸክሞት የሚሄደው እንግዲህ ንፋስ ነው አሁንም እነዚህ አሁን ለምሳሌ ያሉት ዛሬ ያሉት ንስሮች ቀላሉም ከባዱም በንፋስ ላይ ነው የሚንቀሳቀሰው ማለት ነው እና ንፋስ እንግዲህ ታላቁ ኃይል ሲሆን ከሁሉም በላይ ኃይል ያለውና ረቂቅ ግዙፍ ሲሆን ግን ለኛ በአይናችን አይታይም ረቂቅ የሆነ ነው ማለት ነው ምክንያቱ ለተገለጠላቸው ካልሆነ የማይታይ ነው ስለዚህ በዚያን ምክንያት አሁን ይሄ የተሰወረ ነገር እንዳለ በዚያም እንትን መንገድ ይታወቃል ግን መሰወር ለምሳሌ ቅዱሳኖች የሚሰውራቸው የሚሰውረው ኃይል ግን የተለየ ነው ምንድነው ለምሳሌ አሁን አጋንንታዊና የመንፈሳዊ መሰወር አለ ለምሳሌ እነ ነብዩ ሄኖክ እነ ቅዱስ ኤልያስ አሁን ተሰውረዋል ተብሎ ነው በመጽሐፍ ላይ የተቀመጠው ማለት ነው እነሱን እንግዲህ ማን የሰወራቸው እግዚአብሔር እንደሰወራቸው እንትን ይላል
ይሄ ደግሞ አለ ደግሞ በጸ መሰውር ደግሞ ያለው የተቀመጠው ደግሞ አጋንንት በራሱ ደግሞ ወደ ራሱ የሚስበውና የሚሸሽገው ነገር አለ የራሱ ማለት ነው። ስለዚህ አሁን አጋንንት አሁን የምንለው ረቂቅ ነው፣ እሱም አይታይም። እሱም ተሰውሮ ነው ለኛ አይን ተገልጦ አይታይም። ስለዚህ የእንትን የመሰወር እንትን ሁለት አይነት ነው። መንገዱ ማን ነው የሰወረው እንዴትስ ነው የተሰወረው የሚለው እዚህ ላይ መንገዱና ሚስጥሩ ይለየዋል ማለት ነው። አዎ ይሄን ያነሳሁት ለምንድነው መሰለው አሁን እንዳሉት ሁለት አይነት ነገር አለ። ያው ይሄ ዲሞኒክ የሆነው ነገር አለ፣ በመንፈሳዊ በእግዚአብሔር አሰራር የሚሆን ነገር አለ። መሀል ላይ ደግሞ ሳይንስ አለ ወይም ቴክኖሎጂ አለ። ምክንያቱም ለምሳሌ ላሊበላ ሲገነባው ፕራክቲካሊ ሆኑ ቴክኖሎጂ ልንለው የምንችለው ነገር ተጠቅሟል ብዬ አስባለሁ። ምናልባት በኋላ ላይ እናነሳዋለን በደንብ። አሁን የምዕራቡ ዓለም ቅድም እንዳልኩት ጀቶችን የሚሰውሩባቸውን ቴክኖሎጂ ፈብርከዋል። ያ ነገር ኢትዮጵያ ውስጥ አልነበረም ብዬ አላስብም። አንዳንድ መዛግብቶችም እንደሚያሳዩም ማለት ነው ማዕድናትን ተጠቅመው ሊሆን ይችላል፣ እጽዋቶችን ተጠቅመው ሊሆን ይችላል፣ ያንን ነገር ከእግዚአብሔር ጋር በማገናኘትም ሊሆን ይችላል፣ ወይ የእሱን ስም በመጥራት ሊሆን ይችላል። ግን እውቀት ነበረ ወይ አንድን ህንፃ ለመሰወር የሚያስችል ፕራክቲካል የሆነ ተግባራዊ የሆነ እውቀት ነበረ ወይ? ለምሳሌ አሁን የቅዱሳኑ በአጠቃላይ በነ ቅዱስ ላሊበላ ላይ የነበረው እውቀት በአብዛኛው መንፈሳዊ ነገር የተመረኮዘ ነው። የእግዚአብሔርን ኃይል ያደረገ ነው። በስራቸው ሲረዷቸው የነበረው የመላእክትን ኃይል ነው እንትን የሚሉት የነበረው ማለት ነው። ከእነሱ እየተማሩ አዎ፣ ለምሳሌ እነሱ አብረው ይረዷቸው እንደነበር ከቦታው ላይ ተገኝተው ደግሞ ስራውን ደግሞ ያለውን እንዲሳካ ያለውን ተቶሎ እንዲቀለጥፍ የማድረግ እንትን መቼም ሲታይ እንግዲህ በአንድ ሰው ኃይል ያ ሁሉ ተሰራ፣ ህዝብ ተሰብስቦ ወይም ዓለም መጥቶ ወይም ጠበብቶች መጥተው ወይ ከተለያየ እንዳሁን እሱ ማለት ኢንጂነሪንግ ሆኖ ሌላዎችን ግንበኛ ምን አምጥቶ አይደለም እንግዲህ አንዱን ገደል ብቻ መቁረጥ እድሜው አሁን ለምሳሌ ተሰራ የተባለበት 25 ዓመት ከሆነ አንዱ ህንፃ ብቻ 25 ራሱ ቤተ መድኃኒዓለም ዙሪያውን ራሱ ከዚያ በላይ ይፈጃል ያለው ማለት ነው። ምክንያቱ የተቆረጠው ገደል የወጣው ድንጋይ አፈሩ እንኳን ከዚህ አካባቢ ያለመኖሩ ራሱ በራሱ ግርምት እንትን የሚፈጥር ነው። ስለዚህ ስለሆነ እንግዲህ ይሄ የመላእክት እርዳታ የእግዚአብሔር እርዳታ እንዳለበት በእግዚአብሔር ኃይል እንደተሰራ ግልጽ ነው። እንዳጠቃላይ አሁን የሚረዷቸው እንትን የመሰወር እንትን ያለው አሁን ቅድም እንዳልኳቸው አሁን መሰወር በእያንዳንዱ ሊኖር ይችላል። ለምሳሌ አሁን ገነትንም አናያትንም ሲኦልንም አናያትም። ምክንያቱ ወደ ሲኦል የሚሄደውንም ወደ ገነት የሚሄደውንም እንዴት እንደሚሄድ አሁን እኛ ባለን አናይም። በፊት ላይ በታሪክ እንደተቀመጠው ለምሳሌ አዳም እንደተፈጠረ እስከ 7 ዓመት ገነት ቆይቷል። ከዛ በኋላ አትብላ የተባለውን በልቷል። ከበላ በኋላ ወደዚህ ዓለም ወርዷል። የነበረው የልብሱ ብርሃን ያ ተነስቷል። ከዛ በኋላ ግን ከእንስሳዎች ጋር ሁሉ አብሮ ይነጋገር ነበረ። እንስሳዎች ቋንቋቸው እንደ ሰው ነበር። ያ ከእንስሳት ጋር መነጋገር ማውራት አቆመ ማለት ነው። አንድ በዚህ ቀረ። ሁለተኛው ደግሞ ይሄ መላእክት የተባሉት እነሱ ከሰዎች ጋር ከደቂቀ ቃየል ጋር በተዋለዱ ሰዓት የማይገባ ስራክ በሰሩ ሰዓት አምላክ በማይ አይህ በኖ ዘመን ዓለምን ሲያጠፋ ከዛ በኋላ የሰው ልጅ አይኑ ተጋረደ። ምክንያቱም መላእክትን እንዳያይ በማየታቸው ከነዚያ ጋር ስስተት ስለተፈጠረ እናንተ በማየታችሁ የተፈጠሩአልና ከሁን በኋላ ሁለተኛ ደግሞ እንዲህ አይነት ነገር እንዳይመጣ በማለት አይኑ ተዘጋ ማለት ነው። ከዚያ በፊት ሁሉን ያይ ነበረ። እንትን ከመጽሐፍም የተቀመጠ ያ ነው። ምክንያቱም እንደሚያይ ሁሉን እንደሚመለከት ነው እንትን ያለው። ከዛ ወዲህ ግን እንዳጠቃላይ ተዘጋ እንዳያይ ማለት ነው። ስለዚህ ከዛ በኋላ እንግዲህ የተሰወረ ኃይል አለ። እንግዲህ አጋንንትም አለ መላክም አለ። ያ ሁሉም ተሰውሮ ነው ያለው። ስለዚህ ግን እየራሳቸው የየራሳቸው ግብር አላቸው፣ የየራሳቸው አቀራረብ አላቸው። እነሱን ለቀረበ በእነሱ አቀራረብ እንትን ላለ እንትን ለሚሄድ የየራሳቸው እንዳስተዋወር እንትን አለ። ምናልባት አሁን እሱ ጋር አያይዤ ልጠይቅ የምፈልገው እንግዲህ አሁን ገነትም ሆነ ሲኦልም ሆነ መላእክትም ቢሰወሩ አሁን የመላእክትን እርዳታ የሚያምንበት ያገኝበታል፣ እርዳታ ያገኛል። ስለዚህ መኖራቸውን በዚያ ያረጋግጣል በሚያገኘው እርዳታ። ነፋስን አናየውም ግን ያው ሲሰማን እናውቀዋለን። ቅድም እንዳሉት አሁን ንጉስ ላሊበላ 50 ምናምን የሚሆኑ ኪነ ህንፃዎችን ተሰውረዋል። በዛ ውስጥ ብዙ መዛግብቶችም እንዳሉ ነግረውኛል። በእነዚህ ይሄ ትውልድ መጠቀም የለበትም ወይ? ለምንድን ነው የተሰወሩት? አሁን ቅድም ብዙ ጊዜ ሲነሳ ብዙ ጊዜ ተመልካቾችም የሚያነሱት ሀሳብ አለ፣ ለምን ደበቋቸው? ትውልዱ የሚያጠፋው ከሆነ እንዳያጠፋ አድርጎ አስተምሮ ለሀገር ልማት፣ ለህዝብ ለሰው ልጅ ድህነት መጠቀም አይቀልም ወይ የሚሉ ሀሳቦች ይነሳሉ።
ከዚህ አንጻር በተለይ ደግሞ ያን የነበረው ትውልድ የተሻለ ትውልድ ነው ብዬ አስባለሁ። በተለይ በ12ኛውም 13ኛው መቶ ክፍለ ዘመን ላይ እና እዛ ዘመን ላይ መሰወር ለምን አስፈለገ? አሁን ላይ ቢሆን እንደው እሺ፣ ትውልዱ ባህሉን ረስቷል፣ ታሪኩን አያውቅም እንላለን። ታሪኩን ትውልዱን በሚያውቅ ማህበረሰብ ውስጥ ሆኖ እነዛን ሀምሳዎቹን መሰወር ለምን አስፈለገ ተብሎ ይታሰባል። እነዚህ ታሪኮች የሚመጣው ትውልድ እንዳይሰናከልባቸው እንዳይጠፋ ከውስጥ ላይ የተቀመጡት ታሪኮች ሁሉ አሁን ለምሳሌ ዛሬ እንዳይሸጡና እንዳይለወጡ የማድረግ እንትን ነው። በዛን ሰዓት ተገልጦላቸው የሚያዩት ማለት ነው። የዚያም ብቻ ሳይሆን አሁን ለምሳሌ ኢትዮጵያ ውስጥ ብዙ ከአስር በላይ ከተማዎች እንደተቀመጡ ያው ሌላዎችም ለምሳሌ ኪሩቤል በሱራፌል እጅ ሁሉ የተሰሩ ቤተ መቅደሶች ተሰውረው የተቀመጡ እንዳሉ ከዚያ ውስጥ ደግሞ መጻሕፍቶችና ያሉት ቅዱሳኖች ሁሉ አብረው ተሰውረው ከዚያ ውስጥ እንደተቀመጡ እንግዲህ በአብዛኛው እንግዲህ ግልጽ ሆኖ እንትን ባይልም የተቀመጠ ትክክለኛ የሆነ እንትን አለ እና አሁን እነዚህ ትልቁ የሆነበት ምንድን ነው? አንደኛ እነዛ የሚቀመጡት አሁን ቅዱሳኖች እኔ አሁን ሂጄ የሆነ ነገር ወይ ላናግር ወይ ብዬ በሄድ አካሄዴ ሁሉ እነሱ በሚፈልጉት በመንፈሳዊ እንትን አይደለም የሚሄደው። ለምን አሁን ለምሳሌ ቅዱሳኖች ገዳም ላይ ካሉ ወደ እነሱ ለመሄድ በመንፈሳዊ አካሄድ መሄድ አለብኝ፣ እነሱ በሚፈልጉት። ለምሳሌ እናቶች አሁን በልፕስቲክ የሚሄዱ ከሆነ፣ በሱሪ የሚሄዱ ከሆነ፣ በፓንቴ የሚሄዱ ከሆነ በዛን ሰዓት እናቶች በዚህ አለባበስ አልነበረም እነሱ ያሉበት። ስለዚህ ያን የሚያሳዝናቸው እንትን ስለሆነ ከዚያ ምን ይፈልጋሉ? ያ ተሰውሮ ቅዱሳኖች እንዲቀጥሉ ታሪኩም እንዲቀጥል በምድር ላይ ያለው እንዲኖር በዚያ ታስቦ እንትን ያለ ነው። ከመጀመሪያውም ሲሰራ ለምሳሌ እግዚአብሔር እንትን በእግዚአብሔር ፈቃድ ስለሆነ ተገልጠው ለሰው መረጃ ትምህርት የሚሆኑ ተሰውረው የሚቀመጡ ለምሳሌ አሁን ሰው እንስሳት ምድር ያለው የምናየው ተገልጦ የሚታያለ፣ ተሰውሮ ደግሞ ያስቀመጠው ሚስጥር አለ። ታሪኩ ሲሰራም ጀምሮ የታሪክ ማስቀመጫ ተብሎም እግዚአብሔር ገና ያስቀመጠዋለ። በቃ ገናም ሲሰራ ጀምሮም ማለት ነው። ይሄ የስውራን መቀመጫ የተሰወሩ ታሪኮች መቀመጫ ብሎ ያስቀመጠው ነገር በዚያ ስላለ ከዚህ አንጻር ነው ከመጀመሪያም እንትን የተሰወሩበት ማለት ነው። ስለዚህ ንጉሱ 50 ምናምን የሚሆኑ እስካሁን የማይታወቁ ያልተጻፈላቸው 50 አብያተ ክርስቲያናትን ነው የሰወራቸው ማለት ነው በሰዓቱ። ከሱ ሌላ እንግዲህ አሁን ቅድምም የተወሰነ ለማንሳት ሞክረዋል፣ ከተሞች ብለውኛል እና ብዙ ጊዜ ያው ይነሳል፣ ከተሞች እንደተሰወሩ፣ ገዳማቶች እንደተሰወሩ በተለያዩ የሀገሪቱ ክፍሎች ላይ የሚሉ ሀሳቦች ይነሳሉ። የተወሰነ እዚህ ላይ ቢጨምሩልኝ ደስ ይለኛል። በተለይም እንግዲህ ነፍሳቸውን ይማረው ሊቁ አባ ተስፋ ስላሴ ሞገስ ፒራሚዶች እንደተሰወሩ፣ ከተሞች ገዳማቶች እንደተሰወሩ የሚያነሷቸው ሀሳቦች አሉና እነዚህ ከተሞች የት ነው የተሰወሩት፣ ለምንድን ነው የተሰወሩት የሚለውን የተወሰነ ስላነሱት ማለት ነው። ይሄ ትውልድ የኛ ትውልድ እነዚህ ተሰወሩ የተባሉትን ነገር ተገልጠው የማየት እድል ሲኖረዋል። ምክንያቱም ሀገራችን አሁን ያለችው በጣም እንደሚያዩት በስልጣኔም በምጣኔ ሀብትም በእውቀትም በምግባርም የደከምንበት ሰዓት ነው እና የእነዚህ ነገሮች መምጣት ደግሞ የራሱ የሆነ አስተዋጽኦ ይኖረዋል ብዬ አስባለሁኝ። እና እድል አለን ወይ እነዚህ የተሰወሩትን ነገሮች ተሰወሩ የሚባሉትን ነገሮች የማየት እድል አለን? ትልቅ ጥያቄ ነው። ለምሳሌ በብቃት የተሰወሩትን በብቃት ነው የሚገኙት። ምክንያቱ እግዚአብሔርን ጠይቀው እንዲሰወሩ የሆኑትን አሁንም የሚገለጡት ምንድን ነው? እግዚአብሔርን ጠይቆ በጾም በጸሎት አሁንም የማገኘት ከእነሱ ላይ ካለው የመድረስ እንትን አለ። ምክንያቱ እንደተሰወረበት መጠን ነው እንትን የሚሆነው። ምክንያቱ አሁን አጋንንት የሰወረ ይኖራል አይደል እንዴ? አጋንንት የሰወረውን አሁን ቢያንስ ብዙም አሁን እንትን እንደሚታየው አሁን ግልጽ የሆነ ወይም ጥሩ የሆነ ነገር መቼም አጋንንት ጥሩ ጥሩ ነው የሚሰውር አይደል እንዴ? ጥሩን ይሰውራል፣ ክፉን ግን ያወጣል። ክፋትን አሁን በሚሰራ ሰዓት ማን ነው የሚቀርበው? የክፋት አባት የሆነው እሱ ይቀርበዋል። ምክንያቱም አካሄዱም እንትኑም ከእሱ ጋር እስከሆነ የሚጠይቀውም እሱን ስለሆነ ማለት ነው። እግዚአብሔርን ጠይቆ ደግሞ በቅዱስ መንፈስ በሆነው እንትን በሚለው ደግሞ የተቀደሰ ነገር ልዑል የሆነ ነገር በጎ የሆነ ነገር እነዚያ ደግሞ የተቀደሱት ቦታዎች ሁሉ ቢያንስ እንደ እንትናቸው ይገለጥላቸዋል፣ ይታያሉ ማለት ነው። ስለዚህ የሚታየው በተሰወረበት ነው። ቅዱስ ላሊበላ በጾም በጸሎት ከሆነ ያን ቦታ የሰወሩት ያንን ትውልዱ የሚያገኘው አሁንም በጾም በጸሎት ልክ ቅዱስ ላሊበላ በሄደበት መንገድ አገር ወዳድ ፍቅር ያለው አንድነት ያለው ሆኖ ካለ ያንን ቦታ የሚገለጥለታል። ወደፊትም ደግሞ እንደነ ቅዱስ ላሊበላ ቦታዎችን መስራትም በአምላኩም ፈቃድ የመሰወርም እንትን ይሰጠዋል ማለት ነው።
እዚሁ ጋር አያይዤ ልጠይቅዎት የምፈልገው አሁን በቅርብ አንድ የስራ እቅድ ይፋ ተደርጎ ነበር። እንግዲህ ያው መረጃው አለዎት ብዬ አስባለሁ። ወይም በጣና ሐይቅ ላይ ዋካንዳ የሚባል ከተማ ለመገንባት ከውጭ ሰዎች መጥተው እንቅስቃሴ ጀምረው ነበረ። ያንን የሚያደርጉበት ነገር ምንድን ነው? እዛ አካባቢ ላይ ያው ሪል ስቴት ነው የሚገነቡት እና የተለያዩ ዓለም አካባቢ ላይ ያሉ ሰዎች መጥተው እንዲኖሩበት ነው። ግን ከጀርባ አብሮ ተያይዘው የሚያነሷቸው ሀሳቦች አሉ። ቦታው ላይ የተሰወሩ ከተማዎች ስላሉ፣ የተሰወረ ሀብት ስላለ፣ እሱ ደግሞ ለጥቁር ህዝብ እና ለዓለም ህዝብ ስለሚጠቅም እሱን አጥንተን ሳይንሳዊ በሆነ መንገድ በላብራቶሪ እንደዚህ እንደዚህ አጥንተን እናገኛለን ወይ መገኘት አለብን የሚል አጀንዳ ያላቸው አካላቶች እንግዲህ ፕሮጀክት ይዘው መጥተው እንደነበረ ይታወቃል። ሳይንሳዊ በሆነ መንገድ ወይም አሁን ዓለም ደረስኩበት የሚለው የሳይንስ እና የቴክኖሎጂ ግኝት አለ። ከምናስበው በላይ በጣም እንግዲህ ጫፍ ደርሷል ስልጣኔውም ቴክኖሎጂውም። ምዕራባውያኖቹ ኢትዮጵያ ውስጥ እነዚህ ነገሮች እንዳሉ ያውቃሉ። አሁን ያው ተመልካቾች ይሄንን የሚሰማ ሰው ብዙ ጊዜ ተረት ተረት ሊለው ይችላል። አሁን ኢትዮጵያ ውስጥ ፒራሚድ ወይ የሆነ ነገር ተሰውሯል ሲባል ተረት ሊመስል ይችላል። ግን ተጨባጭ የሆኑ ደግሞ መረጃዎች አሉ። ምዕራባውያን ሀገራት ኢትዮጵያ ውስጥ እንደነዚህ አይነት ሀብቶች እንዳሉ ያውቃሉ። ሳይንሳዊ በሆነ መንገድና በቴክኖሎጂ ደግሞ እነሱን ዲስከቨር ለማግኘት ሙከራዎችንም ያደርጋሉ። ሌላ ዓለም ላይ አድርገዋል። ኢትዮጵያ ውስጥ የሞከር ፍላጎት አላቸው። ሳይንሳዊ በሆነ መንገድ ይሄንን ነገር ማግኘትና መግለጥ ይቻላል? ለምን መሰላችሁ? አሁን የትልቁ አሁን ሳይንስ የሚለው አንዱ ህዝቡ ሊነቃና ራሱን ሊያስተውል እንትን የሚችለው አንዱም ለምሳሌ የሰለጠነው ምዕራባዊ የሆነው እንትን ዓለም ወደ ኢትዮጵያ በሚመጣበት ሰዓት ብዙ የኢትዮጵያ ህዝብ ኢትዮጵያ ድሃ እንደሆነች፣ ኢትዮጵያ ምንም ሀብት እንደሌላት፣ ኢትዮጵያ ደግሞ ምንም አይነት እንትን እንደሌላት በዚህ ነው በአይምሮ ያለው ትውልዱም አሁን የሚሰማው ራሱን ዝቅ ማድረግ እንጂ ከፍ ብሎ ትልቅ አገር እንደሆነች ኢትዮጵያ ብዙ ነገር ያላት ትልቅና ሀብታም ሀገር ጥንታዊ እንደሆነች ብዙ አይረዳም። እነሱ ግን ተረድተዋል። ቢያንስ የተረዱበት አሁን የራሳቸው መንገድ አለ። ለምን መንፈስ ቅዱስ ካለበት ቦታ ላይ አጋንንት ዙሪያውን አይጠፋም። አባቶችም አንዱ መለኪያቸው ይሄ ነው። የሚጠቀሙበት ቦታ ላይ መንፈሳዊ ከሆነ ቦታ ላይ አጋንንት በዙሪያው ላይ አለ። ለምን በዚያ የሚኖሩትን ለመፈተን፣ በዚያ የሚኖሩትን እንዳይኖሩ ለማድረግ የበጎ ጥላት ተጻራሪ እስከሆነ ድረስ ከዚያ ቦታ ላይ ይቀመጣል። በዚያ ላይ ቅዱሳኖች ይረዳሉ። በአጭሩ ማለት ነው ፈተና ያለበት መከራ ያለበት የሆነ ውጣ ውረድ ያለበት ቦታ ከሆነ ያ ቦታ የሚበቁበት የሚጠቀሙበት ስለሆነ ያን ቦታ የመንፈስ ቅዱስ ቦታ ነው ይሉታል። መከራ የሌለበት ወይ ፈተና ወይም እንትን ከሌለበት ግን ይሄ አይደለም ብለው ቦታም በዚህ ራሱ እንት ይላሉ ማለት ነው። ስለዚህ አሁን ይሄ የዓለሙ ሳይንስ አጠቃላይ አሁን እንዳለ እንደ ስጋ ያው በጣም እንትን ብሏል፣ ልቋል፣ ህዷል። እንደ እግዚአብሔር ግን አንዲት የምጣድ ብልጭታ እንኳን ያክል የመጣ ነገር የለም። ምክንያቱ በእግዚአብሔር ጥበብ እንትን ሲባል ማለት ነው። ምክንያቱ እንኳን አይደለም ቀርቶ ከእግዚአብሔር ልንደርስ ቀርቶ ንብ አለች። አሁን የዓለም ሳይንስ ወይም ያለው ጥበበኛ እንትን ማረን የሰራ የለም፣ ገና ነው። እንኳን አይደለም ከእግዚአብሔር ከንቧ እንኳን ገና አልደረስንም ማለት ነው። ከንብ ጥበብ እንኳን አልደረስንም። ምክንያቱም ትንሾች ናቸው። ሲዋቸው ምን ሲሏቸው ፖሊስ የላቸውም፣ ወታደር የላቸውም። ዓለሙ አሁን ኒውከር እየሰራ እሱ በሱ ሊያልቅ ነው። እነሱ ግን ወደዚህ አይደለም የሚሄዱት። እንግዲህ ያቺም እንግዲህ ዓለምን የሚያስደምም ታላቅ የሆነ ጣዕሙ በጣም የሚጣፍጥ መድኃኒት የሆነውን ግን እንትኗ ንቧ ስትሰራው ከዚያ ገና እንኳን ወደዚያ እንትን አላልም ማለት ነው። አሁን ያለው እንግዲህ ምንድን ነው በእግዚአብሔር ጥበብ አሁን እግዚአብሔር ትንሽ ብሎ የፈጠራት ለምሳሌ ዓለምን እንግዲህ አንድ ቀን ነው የፈጠረው አይደል እንዴ? አንዷን ተራራኛ መንገድ ለመስራት ብዙ ጊዜ ይፈጅብናል። እንግዲህ እሱ ግን አንዷን ተራራ እንደምንም ሳይቆጥር ዓለምን እንግዲህ በደቂቃ ያገኛ እንትን ያመጣ አምላክ ምድርን አሁን ቆፍረን በስንት ኪሎ ሜትር የማናገኘውን እሱ ግን እንዴት አድርጎ እንደገነባው ማዕድናቶችን ሁሉ የፈጠረ ነው እንግዲህ እንትን ያለው ማለት ነው። ስለዚህ ከዚህ አንጻር ስለሆነ እንግዲህ አጋንንት ቢያንስ ይሄ ያለው የሳይንሱ ወደዚህ ትዷል። አሁን መንፈሳዊ ወደ ማለት አልፎ ህዷል። ከቴክኖሎጂን አልፎ ወደ መንፈሳዊነት፣ ይሄ መንፈሳዊ የሚል እንትን አለ። ለምሳሌ አሁን አሁን የሰይጣኑን እንትን ወደ መሄድ ወደዚያ ጉዞ ላይ ነው ያለው። አዎ ወደ ስውሩ ዓለም ወደ ማለት ወደዚያ ነው ጉዞ ያለው። ስለዚህ ምንድነው በሱ ነው የሚያዩት የተመለከቱት በሱ ቢያንስ አሁን በእንትን በአጋንንቱ በዚያኛው በኩል ይመለከቱታል። ምክንያቱ የት ላይ እንዳሉ በየት በኩል እንዳለ ሁኔታዎችን ይጠቁማል ማለት ነው።
ምክንያቱ ቅዱሳኖች የሚሄዱት በመንፈስ ቅዱስ ነው። ይሄ ደግሞ ቀድም እንደነገርኳችሁ ስጋ ብቻውን ከሄደ የመንፈሳዊ ጥበብ ካልተጨመረበት ሌላ እንትን መንገድ ይሰርቃል። ምክንያቱ ጥበብ የምትለው ራሷ ወደ አንድ ቦታ ተወስዳለች። ስጋዊ ጥበብና መንፈሳዊ ጥበብ ስላለ ማለት ነው። ስጋ ተራቀኩ ምን በሚል ሰዓት ባዶን ከሆነ ሌላ እንትን ይነጥቀዋል ይወስደዋል። ምክንያቱ እንግዲህ ከዚህ አየሩ ላይም ያየር ራሱ አጋንንቶች ሁሉ እንደተቀመጡ ነው እንትን የሚለው ማለት ነው። ስለዚህ ያለንባት ምድረ ፈይድ ስለሆነ ብዙ ጣጣ ያለባት ስለሆነ በዚህ አይነት ስለሆነ የሚመለከቱት በዚያ ውስጥ ነው እነሱ ያለውን ያን እየተመለከቱት ያሉት ቦታውንም እንዴት እንዳለ እንዴት እንዳለ ተመክተውታል። ምክንያቱም እንደውም ከዚህ ላይ አንድ ልትረዱ የምትችሉት ታሪክ አለበት ቦታ ላይ ነጮች ይሰፍራሉ በአብዛኛው። ታሪክ አለበት ቦታ በተከታታይ አሁንኛ ታሪክ አለበት ብለን ከምንለው ብቻ ሳይሆን እነሱ የት ላይ ታሪክ እንደሆነ መጀመሪያ ላይ የት እንደሆነ የተወሰዱ መጻሕፍቶችም የተረዷቸውም ስላለ እኛ ባልተረዳነው መንገድ ግን በሌላ መንገድ ሊመጡ ይችላሉ። በአበባ ምርት ሊመጡ ይችላሉ። በኋላማት ብለው ሊመጡ ይችላሉ። ግን የተቀመጡበት ግን ያን ቦታ የፈለጉት በሌላ ዙሪያ ነው የሚሆነው። ምክንያቱም አጥንተው ታውቀውታል ያለውን ማለት ነው። ተነግሯቸዋል ይዘውታል ማለት ነው። ስለዚህ አሁን አካሄዱ በዚህና በዚህ ነው በመንፈሳዊ አካሄድና ደግሞ ሌላ ደግሞ መንፈስ ስላለ በርኩስ መንፈስ አካር ነው አሁን መንገዱ እየተሄደ ያለው ማለት ነው። ምክንያቱም ያ የተሰወረው በመንፈስ ቅዱስ ስለሆነ በመንፈሳዊ እንትን ከአይን ካልሆነ በስተቀር ሊታይ አይችልም። ምክንያቱም በስልጣኔ የሆነው በስልጣኔ ይታያል። ይሄ ግን በስልጣኔ አይደለም በአብዛኛው እንትን የተሰወረው በስልጣኔ አዎ በመንፈሳዊ ነው። በስጋዊ ብቻ እንትን አለም የስጋዊ ስልጣኔ ደግሞ መንፈሳዊ ምንም እንትን አይልም። የስጋ አለ በእንትን አይምሮ ጠባይ በመንፈስ ለምሳሌ በጠባዩ ያገኘው የራሱ በትምህርት በእውቀት በጥናት በራሱ የሚያው ያንንም ደግሞ በሆነ ነገር እየተመራመረ የሚያገኘው አለ። መንፈሳዊ ስልጣኔ የሚባለው ደግሞ ራሱ ሌላ የቻለ ልቦና ይሰጠዋል። ሌላ ራሱን የቻለ አይን ይሰጠዋል። በዚያ መንገድ ነው የሚሄደው ማለት ነው። እና ያዩት በዚያ መንገድ ስላዩት አሁንም እኛ ኢትዮጵያውያን አገራችን ትልቅ እንደሆነች መንቃትና መከታተል አለብን ማለት ነው። እሺ እንግዲህ ያው አሁን ወደ እርሶ ልመለስ ነው። ያው ቅድም እንዳነሳ ነው ንጉስ ቅዱስ ላሊበላ 12ኛው መቶ ክፍለ ዘመን ላይ ወደ 70 የሚሆኑ አብያተ ክርስቲያናቶችን እንደገነባ ግማሾቹ እንደተሰወሩ አሁን ደግሞ በአይናችን የምናያቸው እነዚህ 12ቱ አብያተ ክርስቲያናቶች እንዳሉ አንስተናል። እንዴት ገነባው የሚለውን እርስዎ ከገነቡበት መንገድ ጋር አያይዘን እናነሳዋለን። ግን የተወሰነ ሀሳብ እንደውም ከመግባታችን በፊት ብናነሳ ደስ ይለኛል። ምክንያቱም መሰረታዊ ነገር እሱ ስለሆነ አሁን ስልጣኔ ስንል ነበረ። እንግዲህ አሁን የምዕራቡ ዓለም የደረሰበትን ሳይንስ እና ቴክኖሎጂ ሁሉንም ያው የአጋንንት ልንለው አንችልም። ምክንያቱም ፕራክቲካል የሆነ ከኛም ከኢትዮጵያም ከአፍሪካም ወስደው እውቀቱን አዘምነው እየተጠቀሙበት ነው። እንደዚህ ዲሞኒክ ከሆነ ካልተገባ መንፈስ ጋር አያይዘውም ደግሞ የሚሰሩበት አሉ። ከቅዱስ መንፈስም ጋር ደግሞ መንፈሳዊ ከሆነም ነገር ጋር ደግሞ አያይዘው የሚሰሩበት አሉ። ስለዚህ ተግባራዊ የሆነ ያው ሳይንስና ቴክኖሎጂ ማለት ተግባራዊ የሆነ እውቀት ማለት ነው። በቃ ብርጭቆ ለመስራት የሚያስችል እውቀት ማለት ነው። ቅዱስ ላሊበላ እሱ ነበረው። ስለዚህ ለምሳሌ የከበሩ ማዕድናትን አለቶቹ እንዴት ቆረጣቸው ሲባል የከበሩ ማዕድናቶች አብረው ይነሳሉ። ለምሳሌ እብነ አድማስ የሚባል የከበረ ማዕድን በመጠቀም አለቶቹን ይቆርጥ እንደነበረ፣ አጠቃላይ ግንባታውን ሲገነባ እብነ አድማስ የሚባል የከበረ ማዕድንን ይጠቀም እንደነበረ አብሮ ይነሳል እና እሱን የመሰሉ የተለያዩ የከበሩ ማዕድናቶችን ይጠቀም እንደነበረ፣ ከዛ ደግሞ አጠቃላይ ግንባታውም ስነ ከዋክብት አላይንመንት ጋር ወይም ከስነ ከዋክብት ጋር አያይዞ ቦታዎቹን መርጦ እንደገነባም አብሮ ተያይዞ ይነሳሉ። ሮሃ ላይ የገነባበት ምክንያት እነዚያ ቤተክርስቲያናት የተቀመጡበት ቦታ ከከዋክብት ጋር ግንኙነት እንዳላቸው ይነገራል። ደግሞ የገነባበትን መንገድ ከከበሩ ማዕድናት ጋር አብሮ ተያይዞ ይነሳል። እስኪ እዚህ ላይ ትንታኔ ይስጡን። አንደኛ ይጠቀማቸው የነበሩ ማዕድናቶች ምንድን ናቸው? ሁለተኛ የተገነቡበት ቦታና ከስነ ከዋክብት ጋር ያለው ቁርኝት ምን ይመስላል? እግዚአብሔር ይስጥልኝ በድጋሚ። አሁን እነዚህ ምንድን ነው አሁን ስታዩት አሁን ከዋክብቶች አሉ። ከዋክብቶችንም አሁንም በተለያየ መንገድ ይተረጎማሉ። ራሱን የቻሉ እንደ አምልኮት ወስደዋቸው እንትን የሚሉ አሉ። እንደገና በመጽሐፍ ቅዱስ ደግሞ የብርሃን እንደሆኑ ስርዓት ያላቸው በህግ የተቀመጡ እንደሆነም እንትን ተቀምጧል ማለት ነው። ምክንያቱም አንድን ነገር እንደ ራሱ የሚወሰድ እንትን አለ፣ ታሪክ አለ። ምክንያቱም እንደ ራሱ አንድ ሰው የራሱን እንትን ብሎ እንትን የሚላለ ከዚያ ላይም አሁን ይሄ ለምሳሌ ቅዱሳኖች ቦታ በተለያየ የሆነ ምልክት ኑሮ ሲሰሩት የሆነ በእንትን በምርምር ወይም አለ አይደል ሰው ባለበት እንትን ይወስደዋል። አንድን ታሪክ አሁን እሱ ባለበት
እንትን ባ እንትን በተቀመጠበት በሚረዳው አገላለጥ የመግለጥ እንትን አለ። ለምሳሌ አንዳንድ ጊዜ እንደ ዘመናው ያው ሲታሰብ እነዚህ ከታሪክ ላይ አሁን አንዳንድ ቦታ እንትን ያሉ ከባድ የሆኑ ድንጋዎች የሆነ ነገር ይደረግባቸውና ዘይትም ሆነ ምን ሆነ ነገር አንድ ነገር እንትን ብሎባቸው ድንጋው እንዲገራ የማድረግ ነገር የማምጣት የምርምር እንትን አለ። ሌላዎቹ ደግሞ ያ ቦታ ወይም የሆነ አንድ እንደ ጠልሰም የሆነ ነገር ኑሮት በዚህ አመለካከት ደግሞ በከዚያ ኑሮት የሚታይ ነገር ሆኖ ያን እየተከተለ ህዶት ደግሞ የሚል እንትን እይታ አለ። ደግሞ እንደ መንፈሳዊ ደግሞ በሱባኤ ተገልጦላቸው እዛ ቦታ ላይ ሄደው ያንን ቦታ ያው እንደሰሩ እንዳነጹ ያ ይነገራል ማለት ነው። ስለዚህ አሁን ይሄ አሁን እኛ እንትን ባለንበት ቢያንስ ስራውም እንደተሰራ ባለው ለምሳሌ አሁን የቅዱስ ላሊበላ የቤተ ክርስቲያን አሰራር አሁን እኛ እየሰራ ነው በግልጽ የሚታይ ነው። ተመሳሳይ የሆነ ነው እሱ ከገነባበት መንገድ ጋር ተመሳሳይ በሆነ መንገድ ነው እናንተ የገነባችሁት? አዎ። ለምን ከዛ የተለየ ያልሆነ ባሰራርም በዘመናዊ ያልሆነ እኛ ለምሳሌ ዘመናዊ ውቀት ወይም የኢንጂነሪንግ እንትን ሞያ አልነበረም እዛ በመንሰራበት ሰዓት ማለት ነው። ምክንያቱም ይምንድነው በውቀት በምን ተገነባ ለሚሉት የሚሰጥ ምላሽ ነው። እንደገና ደግሞ ያዝነው ደግሞ ባህላዊ የሆኑ ድንጋዎች ሁሉ የድንጋ ጎማ ነው እኛውን سنጠቀሙ የነበረው ማለት ነው። ምክንያቱም ከባድ የሆኑ ድንጋዎች ከዚያ ውስጥ አሉ። ምክንያቱም ላይምሮም የሚከብዱ በጣም እንደ ጨዋማ ሆኖ እንትን ስላቹ እንቆርቅ አይነት የሆነ ማለት ነው። ከባድ እንትን ብረቶችን ሁሉ ምን ሆነ የሚቆርጥ ማለት ነው። እንግዲህ ያ ሁሉ እንግዲህ ተሰርቶ የተቀመጠው ግን ደካማ በሆኑ ሰዎች ምንም ሞያ ይሄ ውቀት አላቸው ባልተባሉ መስታሪያዎቹ ደግሞ ከዚህ ሆኖ በማይባል ምክንያቱም ሰው አይን እያየነው እየመጣ ሁሉም ዓለም እየተመለከተ ምክንያቱም የቅዱስ ላሊበላ አሰራር ሁኔታው ግራ ገብቶት የነበረው እዛ ላይ መጥቶ በየቀኑ ይመለከት ነበር። በየቀኑ የሚቀርጽም ነበር ከዚያው እየሰራን ሁሉም ይመለከት ነበር ሁኔታውን ማለት ነው። እንዴት እንደተሰራ ቅርጽ ስናወጣ ሁሉ እንትን ይያልን ማለትና ካይምሮ እንኳን አንድ ነገር እንኳን ተነድፎ የተቀመጠ ነገር ንድፍም እንኳን አልነበረም የሚሰራው ስራ ማለት ነው። እንደው ልክ ይቅርታ ላቋርጦስና ላሊበላ ይሰራበት የነበረበትን መንገድ እናንተ እንዴት አወቃችሁት? አሁን በርግጠኝነት እሱ በሰራበት መንገድ ነው የሰራ ነው ወደሚለው እንደምዳሜን ስንደርስ ተመከረሽ በደም ግንዛቤው እንዲኖራቸው በምን አወቃችሁት? የተጻፈ ነገር አግኝታችሁ ነው ወይስ ሌላ የጠቆማችሁ የመረጣችሁ ነገር አለ? እንዴት አወቃችሁት ላሊበላ ይሰራበትን መንገድ? ለምሳሌ አሁን ይሄ ትልቅ ጥያቄ ነው። አሁን ለምሳሌ ቅዱስ ላሊበላ እኛ ስራ ከመጀመራችን በፊት የቅዱስ ላሊበላ ነህር ነበር ቢያንስ ነው ነህር ነበር እመላለስ ነበር ስራውን በጣም ያለውን ነገር ቢያንስ ያደነኩ ፈጣሪን ምክንያቱ እዚያ በመትገቡበት ሰዓት እዚህ ዓለም ያላችሁ አትመስሉም ምክንያቱ ሌላ ዓለም ውስጥ ያላችሁ ነው እንትን የሚመስለው ምክንያቱ የተሰራው ስራ ሁኔታው አንደኛ ጥንት በነበረበት ምንም አሁን የለበትም ተብሎ ባዶ በሚባልበት ምንም ስልጣን የለም መሳሪያ የለም በሚባልበት ሁሉ የስራዎቹ ሁሉ አንዱ አስራ ሁሉ ታሽደንቃለህ ምክንያቱ እንግዳ ነው ስራው እና ዘወትር ያለውን ነገር አልነበር እና የሚሰሩበት እንትኖች ሁሉ የተላየ ለምሳሌ አጠራረው የድንጋው አጎራረን ምን ያለው ሁሉ እያንዳንዱ ቢያንስ መለከት ነበር በዛን ሰዓት ማለት ነው። እና ኋላ ልክኛ መጥረቢያዎችን አስተካክለን ስንጠርበው ስንሰራው ልክ ምን ይመጣል ከዚያ ቦታ ላይ ያየነው ስራዎች ይመጣሉ። ምክንያቱም የሆነ እንትን እንትን የሚያወጣል የሆነ ሸርሸርሸር የሚያወጣ የመጥረቢያዎቹ ጫፍጫፋቸው እንትን ተብሎ የሆነ እንደ እንትን እንደ ጥርስ ሆኖ ስትጠርዋቸው የራሳቸው የማምጣት እንትን አለ ሙሉን ማለት ነው። ከዚያ የተሰራበትን በቀጥታ ከዚያ ላይ ያለ ምንም እንትን በቀጥታ በዚያ ነው እንትን የሚመጣው ማለት ነው። መስታረው እኛ አሁን በፊት ምን ይሉ ነበር ያውኔ በመጥረቢያ ብቻ ሰራው የሚል ነበር እንትን ላይ የመጥረቢያው እንኳን እጀታ የለውም የሚባል ነገር ነበር። እና በመጥረቢያ ብቻ መስሎን ስራውን ስንጀምረው ሊሰራን አልቻለም። ለምን ሌላዎች እንዳድዋማዎች ሹል ይሆን ነገሮች የሚጠቀሟቸው እንትን ነበር አልፎ አልፎም አሁን አሉ ከዚያ ላይ ካለሰሉሰቱ ቦታ ላይ አሁን ቅዱስ ላሊበላ ላይ ይገኛል። እና እንዳጠቃላይ እንግዲህ የስራዎቹም ተመሳሳይ የሆኑ የቦታውም አገላለጥ ሁኔታዎቹ ቅርጹ የሚወጣው ሁሉ የድንጋውም ጥንካሬና ያለው ሁኔታ አንድ አይነት የሆነ ስለሆነ አጠቃላይ የተሰሩት መስታሪያዎችና እኛ እዚህ የምንሰራበትና ከዚህ የሚሰራበት የተሰራበት አንድ ሆኖ ነው ስራው የሚወጣው በራሱ ጊዜ ማለት ነው። አንድ አይነት ነው ምንም ልዩነት የለለው ይሄ ላይ ብላችሁ እንደውም ይገርማል እኛ እንትን ብለን እዚያ ሰነድ እኛ ኋላ ሁሉ ይሄርን እንደውም ስራ ከጀመርን በኋላ ነው በአብዛኛው የቅዱስ ላሊበላ እንደውም ፊት ከነበረው
ማየትም እንትን ይያል ይመጣ ነው ማለት ነው እንዴ በደንብ ግልጽ እንዲሆን አባታችን አሁን ንጉስ ቅዱስ ላሊበላ ሲሰራ አብሮ ተያይዞ የሚነገሩ ታሪኮች አሉ። አንደኛው እንግዲህ ቅዱሳን መላእክት መጣው ለሊት አብሮ ይሰሩ ነበር ያግዙት ነበር ሚል ነገር አለ። ሁለተኛ ቅድም ያነሳናቸው የተለያዩ የከበሩ ማዕድናትን ያው እሱንም ጥበብ መላእክት አስተምረውት ኪሩቤል የሚባል መላእክት ይዞት ወደ ዓለማትን እንዳስጎበኘው ጥበብ እንደሰጠው ይነገራሉ። ስለዚህ የተለያዩ የከበሩ ማዕድናቶችንም እንደሚጠቀም እንደተጠቀመም አብሮ የሚነገሩ ታሪኮች አሉ። ስለዚህ አሁን ከእናንተ አሰራር ጋር ስናገናኘው እነዚህን ሁለት የጠቀስናቸውን ነገሮች ከእናንተ ጋር የተገናኘ ነገር አላቸው ወይስ የላቸውም? ምክንያቱም ነው ወይስ እሱም ታሪክ የተፋለሰ ነገር አለው?